ሰላም የኔ ዩቲዩብ ቻናል ተከታታዮች እንደምን አላችሁ? ዛሬ ይዤላችሁ የመጣሁት ምንድነው በአንድ ማብሪያ ማጥፊያ እንዴት አንድን አምፖል መቆጣጠር እንደምንችል ነው። እንግዲህ ከሚያስፈልጉ ነገሮች በጥቂቱ አምፖል ያስፈልገናል። አንድ ኤልኢዲ አምፖል ያስፈልገናል። ሲቀጥል ስዊች ቱ ዌይ ስዊች የሚባለው ያስፈልገናል። እንዲሁም አምፖል ማቀፋፈያ ወይም ደግሞ ላምፕ ሆልደር ያስፈልገናል። እንዲሁም ሰርኪዩት ብሬከር ወይም ደግሞ መቆጣጠሪያ ብሬከር ያስፈልገናል። ይሄ ብሬከር ባለ 10 አምፒር እና እንዲሁም ባለ 20 አምፒር ያስፈልገናል። ይሄ ባለ 10 አምፒር ለመብራት የምንጠቀመው፣ ይሄ ደግሞ ባለ 20 አምፒሩ ለፕሮቴክሽን ወይ ደግሞ ለሜን የምንጠቀመው ነው። እንዲሁም ደግሞ የተለያዩ ገመድ ያስፈልገናል። ገመድ በተለያዩ የከለር አይነቶች ያስፈልገናል። ስለዚህ እንዲሁም ደግሞ ሃንድ ቱልሶች፣ የተለያዩ የእጅ መሳሪያዎች፣ ስክሩ ድራይቨር ያስፈልገናል። ሁለቱም አይነት ስክሩ ድራይቨር ያስፈልገናል። እንዲሁም ፒንስ ያስፈልገናል ማለት ነው። ስለዚህ እንዴት እንደሆነ መጀመሪያ የዲያግራሙን በመስራት እንጀምራለን ማለት ነው። መጀመሪያ ዲያግራሙን ድሮ አደርግላችኋለሁ፣ እንድትከታተሉኝ በአክብሮት ተጋብዛችኋለሁኝ። እሺ ተመልካቾቼ፣ መጀመሪያ የዲያግራሙን ድሮ ማድረግ የሚኖርብን ማለት ነው። እንደሚታወቀው እንግዲህ አንድ ላይቲንግ ሲስተም ለመስራት ወይም ደግሞ አንድ መብራት ለመስራት የሚያስፈልገን ነገር ምንድነው? ሶርስ ያስፈልገናል ማለት ነው። ወይ ደግሞ ምንጭ፣ የኤሌክትሪክ ሶርስ ያስፈልገናል። ይሄ ሶርሳችን እዚህ ጋር ኒውትራል ኤንድ ፌዝ ብለን መለየት እንችላለን። ወይ ደግሞ ይሄን ማይነስ ይሄን ፕላስ አድርገን እንጀምራለን ማለት ነው። ስለዚህ ይሄ ሶርሳችን ነው ማለት ነው። ሶርሳችን ነው። ስለዚህ አምፖል ማብራት ስለሆነ የፈለግነው አሁን ከሶርሳችን ሁለት ገመድ ይመጣል ማለት ነው። ፌዝ ኤንድ ኒውትራል የሚባል ተርሚናል አለ። ከዛ በኋላ ምንድነው ይሄ ሁለቱንም ቀጥታ ለአምፖል የምንሰጠው ከሆነ አምፖሉ ያለምንም ስዊች ዝም ብሎ ነው የሚበራው። ስለዚህ ሁልጊዜ ፌዝ የሚባለውን ተርሚናል ወደ አምፖል እናስገባለን ማለት ነው። ወደ ስዊቻችን እናስገባለን። ስለዚህ እዚህ ጋር የስዊች ተርሚናል እዚህ ጋር እናስቀምጣለን። እንደዚህ ሁለት አድርገን ጀስት ሁለት ተርሚናል ነው የሚኖረው። እዚህ ጋር ኤል እና ዋን የሚል ወይ ደግሞ ይሄኛው ኢንፑት ነው፣ ይሄ ደግሞ አውትፑት ነው ማለት ነው። ስለዚህ ሁልጊዜ ኤል የሚለው ተርሚናል ላይ ማብሪያ ማጥፊያው ላይ ያሳያችኋለሁ። ፌዝ የመጣውን ተርሚናል እናስገባለን። ከዛ ከዋን የሚወጣውን አውትፑት ወደ ውጭ እናወጣለን። ከዛ ወደ አምፖል እንወስደዋለን። ይሄ ከአንድ የሚወጣው ማለት ነው። እንዲሁም ከኒውትራል የሚመጣውን ተርሚናል እንወስደውና ከአምፖል ጋር እናያይዘዋለን ማለት ነው። ዘን ይሄ ሁለቱም ሆነ ላምፕ ሆነ ማለት አምፖል ሆነ ማለት ነው። ሶ ምንድነው ዋናው ጥቅሙ? አሁን በዚህ ዋን ዌይ ስዊች በምንለው ወይ ደግሞ በአንድ ማብሪያ ማጥፊያ ይሄንን አምፖል ኦን ኦፍ ማድረግ ነው ዋናው አድቫንቴጃችን ወይ ደግሞ ዋናው አስፈላጊነቱ ማለት ነው። እዚህ ጋር ያለውን ስዊች እንደምትመለከቱት ይሄ ስዊች ይሄ ማለት ነው። በምትመለከቱበት ጊዜ እዚህ ጋር ተርሚናል አለው። እዚህ ጋር ዋን የሚል ተርሚናል አለ። እዚህ ጋር ደግሞ ኤል የሚል ተርሚናል አለ። እዚህ ጋር ቱ የሚል ተርሚናል አለ ማለት ነው እንደምትመለከቱት። ስለዚህ ይሄኛውን ኤል የሚለውን ተርሚናል እና ይሄኛውን ዋን የሚለውን ተርሚናል ነው የምንጠቀመው ማለት ነው። እቺና እቺ ነው የምንጠቀመው። ወይ ደግሞ ኤል እና ቱ የሚለውን ልንጠቀም እንችላለን ማለት ነው። ይሄ ሶስቱንም መቼ እንጠቀማለን የሚለውን በቀጣዩ ቪዲዮ ማሳያችሁ ይሆናል። ስለዚህ አሁን ኤል እና ዋን ላይ በመጠቀም አምፖል ኦን ኦፍ ማድረግ እንችላለን ማለት ነው። ስለዚህ ሁለቱ ኤል እና ዋን የሚለው ተርሚናል ላይ እናያይዛለን ማለት ነው። ስለዚህ በዚህ መሰረት ስኬች ካደረግን በኋላ እንደምትመለከቱት በዚህ መሰረት ስኬች ካደረግን በኋላ ወደ ፕራክቲካል እንሄዳለን። እዚህ ጋር ብሬከር እንዴት እንቀጥላለን ልትሉኝ ትችላላችሁ። እሱን አሳያችኋለሁ። ብሬከር ያው ለፕሮቴክሽን ነው የምንጠቀመው እንደነገርኳችሁ። ስለዚህ እዚህ ፌዝ የሚለው ተርሚናል ላይ በመቁረጥ እቺን በመቁረጥ ማለት ነው፣ እዚህ ላይ በመቁረጥ አንዱን እንደዚህ እናያይዘዋለን። ስለዚህ እዚህ ጋር አንዱ ኢንፑት፣ እዚህ ጋር አንደኛውን አውትፑት እናደርጋለን ማለት ነው። ልክ እንደዚህ ማለት ነው። እዚህ ጋር ኢንፑቱን እናስገባለን፣ እዚህ ጋር አውትፑቱን እናደርጋለን ማለት ነው። ስለዚህ ፕራክቲካሊ እንዴት እንደሚሰራ ለማየት እንሞክራለን። ተከታተሉ። ስለዚህ እዚህኛው ተርሚናል ላይ ብሬከር ላይ እናያይዛለን መጀመሪያ አውትፑቱንም እንደዚሁ እናያይዛለን። ሌላ ተጨማሪ አንድ እዚህ ይኖረናል።
ከዛ ምንድነው ወደ ስዊች ነው የምናስገባው። እንደነገርኳችሁ ሁሌ ከብሬከር የሚወጣው ወደ ስዊች እናያይዛለን። ጃስት እቺን እንወጣታለን። ኤል የምትለው ተርሚናል ላይ እናያይዛታለን እዚች ጋር ማለት ነው። ኤል የምትለው ተርሚናል ላይ እናያይዛታለን። ከኤል የሚወጣው ተርሚናል አለ፣ እንዲሁም ከአንድ የሚወጣው ወይ ደግሞ ከሁለት የሚወጣው በዚህ መሰረት ኤል ላይ እና ዋን ላይ እናያይዛለን ማለት ነው። ከብሬከር የሚመጣው ማለት ነው። ከብሬከር የሚመጣው በመቀጠል ምንድነው የምናደርገው? እቺ ኤን የምትለውን ተርሚናል እና ከስዊች የሚወጣውን ሁለቱን ገመድ ማለት ነው ለላምፕ ሆልደር እንሰጠዋለን ማለት ነው። እነዚህ ሁለቱን ተርሚናል ለላምፕ ሆልደር ወይም ደግሞ ለአምፖል ማቀፊያ እንሰጠዋለን ማለት ነው። እቺ እናያይዛለን እዚች ላይ በዚህ መሰረት እናያይዘናል። ከዛ አምፖላችን እናያይዛለን እዚህ ጋር ስለዚህ እንዴት እንደሚሰራ አሁን ፕራክቲካሊ እናየዋለን ማለት ነው። ኦፕሬሽኑ እንዴት እንደሆነ እናየዋለን። ስለዚህ አሁን ኦፕሬሽኑን እናያለን ማለት ነው። በዚህ መሰረት አያይዘናል። ስለዚህ እንዴት ይሰራል የሚለው እናያለን። እዚህ ጋር ብሬከሩን መጀመሪያ ኦን እናደርጋለን። ከዛ ማብሪያ ማጥፊያችንን እናበራለን። እንደምትመለከቱት በአንድ ማብሪያ ማጥፊያ አንድ አምፖል እንዲሁም አንድ ብሬከር እንዴት መስራት እንደምንችል አይተናል ማለት ነው። ብሬከራችንን እንደፈለግን ማጥፋት ማብራት እንችላለን። እንዲሁም ስዊቻችንን ኦን ኦፍ ማድረግ እንችላለን ማለት ነው። ስለዚህ ለዛሬ ያሳያችሁ ቪዲዮ ይሄን ይመስል ነበር። ለቀጣይ እንድሰራላችሁ የምፈልጉት ነገር ካለ ኮሜንት ላይ ጻፉልኝ። በሌላ ቪዲዮ ሌላ ጊዜ እስክንገናኝ አመሰግናለሁ። ሰላም ሁኑልኝ። ቻው